በአማራ ብሔረተኝነት ግልጽ በሆነና በጣም ፓወርፉል በሆነ መልኩ ለምንድን ነው በ2016 ማለትም ባለፈው ጁላይ ለምንድን ነው እንዴት እዛ ላይ መድረስ ቻለ የሚለውን አይ ቲንክ በተወሰነ ደረጃ ማየት አስፈላጊ ይመስለኛል። እንደኔ አመለካከት የአማራ ብሔረተኝነት ኤክስተርናል እና ኢንተርናል ትሬት የውጭ ኃይልን እና የውስጥ ኃይልን ለመቃወም እንደወጣ ነው የሚታየኝ። በውጭ ያለው እንደሚታወቀው የህወሓት አገዛዝ በኢትዮጵያ ውስጥ ያሉ ብሔር ብሔረሰቦችን ሁሉንም ይጨቁናል። ልክ የኦሮሞውን እንደሚጨቁነው የአማራውን ደግሞ ብዙ አይነት ፕሮፓጋንዳ በስፋት ለመሸፋፈን ካልሆነ በስተቀር ባለፉት 25 ዓመታት መጠነ ሰፊ የሆነ የፕሮፓጋንዳ ጦርነት በአማራው ህዝብ ላይ ሲደረግ ነበረ። ከዛ ባለፈ ደግሞ በተጨባጭም ስናየው በአማራ ክልልም ያሉ አማራዎችን ይሁኑ ከአማራ ክልል በስፋት ብዙ አማራ አለ እንደምታውቀው፣ ሌላ ክልል ያሉ የታርጌትድ ሆነው ጥቃት ሲደርሱበት ስለነበረ አንዱ በህወሓት ላይ አመፅ ነው። ኮርስ የተነሳበት ጉዳይ የወልቃይት ጉዳይ አሰባሳቢ ሆኖ ይነሳ። የወልቃይት ጉዳይ በጣም አግሬሲቭ የሆነ በአማራነትና በአማራ ይዞታ ላይ የተነጣጠረ ግልጹ የሆነ ይሁን እንጂ ሌሎች አካባቢዎች ላይ በአማራነትና በአማራ ህዝብ ላይ የሚደረገውን ጭቆና የመቃወም ብሔረተኝነት እንደሆነ የምናየው። በሌላ ወገን ግን ኢንተርናል ሪቮልትም ነው በአማራ ልሂቃን ላይም የተደረገ አመፅ እንደሆነ የማየው በሁለት የአማራ ልሂቃን ላይ። አንደኛው በአንድነት ስም የአማራ ህዝብ ጭቆና እንደ አማራነት እንዳይወጣና የአማራ ህዝብ በራሱ ተደራጅቶ በራሱ ድምፅ እንዳይናገር እንደዛ ከተናገረ ደግሞ የተለያዩ አጀንዳዎችን ያፋልሳል ተብሎ ስለታሰበ የአማራነትን ጥያቄ የሚያፍን ራሱንም እንደ አማራ የሚያይ ልሂቅ አለ። አንድ ያለ። ሁለተኛ ደግሞ ብአዴን የሚባል በአማራ ህዝብ ተደራጅቶ በኢህአዴግ ውስጥ የሚሳተፍ ግን የአማራን ህዝብና ጥቅም ለማስከበር ያልቻለ ኃይል አለ። በዚህ በሁለቱም ላይ ሪቮልት እንደተደረገ ነው የማየው እና ቢያንስ ከ2007 2008 ጀምሮ ይሄን ነገር በቅርብ ስከታተለው ነበረ። በክልሉ ሚዲያ አንዳንድ ሪሰርቾችን አይቼ ነበረ። ለእኔ ሰርፕራይዚንግ አልነበረም፣ ምክንያቱም የታመቀ ቁጭት ነበረበት። በዚህ መልኩ ነው ገንፍሎ የወጣው። ገንፍሎ ከወጣ በኋላ እንደ ፖለቲካ ኃይል በጣም ተጠናክሮ እንግዲህ ዘንድሮ ከኦሮሞ ፕሮቴስት ጀምሮ ቀጥሎ ትልቁ የፖለቲካ እንቅስቃሴ ትልቁ ፖለቲካል ፎርስ በአማራ ክልል የተካሄደው የአማራ ሬዚስታንስ ወይም ደግሞ የአማራ ተጋድሎ የሚባለው እንቅስቃሴ ነው። ይሄ ከወጣ በኋላ ያገኘው ሪስፖንስ ከህወሓትም ተቃውሞ ነው የቀረበበት። ከኢትዮጵያኒስት ነን የሚሉት በኢትዮጵያዊነት አጀንዳ የሚንቀሳቀሱትም ተቃውሞ ነው የቀረበበት። ህወሓት ለምንድን ነው ሊቃወሙ የቻለው? ምክንያቱም ህወሓት የአማራ ህዝብ እንደ አማራ አለመደራጀቱ በቀላሉ የቀድሞ ስርዓት ናፋቂዎች እያለ እንዲያጥለጥላቸው እድል ከብቶለት ነበረ። በሁለተኛ ደረጃ ደግሞ የአማራ ብሔረተኛ ሲገነፍል ከአማራ ተቆርሶ ወደ ትግራይ በተሰጠው መሬት ላይ ከአማራ ተቆርሶ ለሱዳን በተሰጠው መሬት አካባቢ ላይ ስላውጠነጠነ ህወሓት ያለውን ግሬተር ትግራይ የመገንባት ፕሮጀክት የሚጻረር ከመሆኑ የተነሳ የአማራ ብሔረተኝነት ገንፍሎ መውጣቱ ለህወሓት ከፍተኛ አደጋ ነበር ያቀረበለት። በሌላ ወገን ስናየው ደግሞ ኢትዮጵያኒስት ነን የሚለው ኃይል የአማራ ብሔረተኝነት ግልጽ በሆነ በማያሸማ መልኩ የአማራነት ይከበር፣ ወልቃይት የአማራ ነው፣ በአማራ የሚደርሰው ግፍ ይቁም የሚለው ላውድ ኤንድ ክሊር የሆነ ድምፅ መምጣት ኢትዮጵያ ስለሆነው ኃይልም ችግር ፈጠረበት። ምክንያቱም አማራ የሚባል ህዝብ የለም ከማለት አንስቶ የአማራ ህዝብ ራሱን የሚገልጸው በኢትዮጵያዊነት ብቻ ነው፣ የአማራ ህዝብ ብሔረተኝነት ኢትዮጵያዊ ብሔረተኝነት ብቻ ነው የሚለው ኃይል ያንን እየተጠቀመ ደግሞ ሌላ ብሔረተኝነትን እንደ ኦሮሞ እንደ ሶማሌ ትግራይ ብሔረተኝነትን ሲያብጠለጥልና ሲያጣጥል የነበረው ኃይል ኦለመሰደን ከጀርባው የራሱ ማህበረሰብ ግልጽ የሆነ ብሔረተኝነትን የአማራ ብሔረተኝነት ኤትኒክ ናሽናሊዝምን ይዞ ሲወጣ ለረጅም ጊዜ ሲገነባ የነበረው የአይዲዮሎጂካል ፋውንዴሽን መናድ ጀመረ። መጀመሪያ አካባቢ ላይ አብሮ የማጨብጨብና የመሄድ ሂደት ነበረ። በሂደት ግን ይሄንን አማራ ናሽናሊዝም ሳቦቴጅ የማድረግ የማዳከም ስራ ሲሰራ እናያለን። ለምሳሌ የአማራ ናሽናሊዝም ወይም ደግሞ የአማራ ፕሮቴስት የአማራ ሬዚስታንስ ከማለት ይልቅ የጎንደር ተቃውሞ፣ የጎንጃም ተቃውሞ፣ የደብረ ብርሃን ወይም ደግሞ ከተሞችን እየጠሩ ዞኖችን እየጠሩ የማቅረብ ከዛም አልፎ አሲድ ለምሳሌ የወልቃይት ጉዳይ በግልጽ ወልቃይት የአማራ ነው የሚለውን ህዝቡ ሴት ትልቁ ትንሹ ጎንደርና ባህር ዳር ላይ ሌላ የሚያደርገውን ተቃውሞ ይልቅ የጎንደር ጥያቄ አሳንሶ ፕሮቬንሻል የማድረግ አይነት ሂደት አለ። ከዛ አልፎ ደግሞ የዚህ እንቅስቃሴ የአማራ ክልል እንቅስቃሴ
አመራር አለው የተደራጀ ነው ዝም ብሎ ተራ ፖፑላር አፕራይዚንግ ነገር አይደለም የራሱ ለአመታት የወልቃይት ኮሚቴ ሲባል ሲንቀሳቀስ የነበረ በጣም ሽሩድ እና ስማርት የሆኑ ከበአዴን ውስጥ የወጡ በፖለቲካ ውስጥ ለረጅም ጊዜ ልምድ ያላቸው የቀድሞ የሄድ በኋላ ደግሞ የበአዴን አባል እንዲሁም ደግሞ ህዋቱ ታቅፎ የነበሩ የአማራ ተወላጆች ወታደራዊ መኮንኖች ምሁራኖች ቢዝነስ ፒፕል ለረጅም ጊዜ አደራጅተው ሲያንቀሳቀሱት የነበረ እንቅስቃሴ ነው። ይሄን እንቅስቃሴ ልጅት መሲ ከመስጠት ይልቅ የነሱ አሁን ሂሮ አለ የአማራ እንቅስቃሴ አካባቢ ላይ የሚጠነጠነው ኮሎኔል ደመቀ አለ የሱንም ስም ሳይቀር የማሳነስ የዚህን ኮሚቴ የማሳነስና ሞር ሪዲዩስ የማድረግ እንቅስቃሴ ሲደረካ ያለ ምክንያቱም ከዚህ በፊት ሲሉት የነበረውን ፖለቲካ አይዲዮሎጂ ይያወደቀባቸው ስለሚሄድ ወደዛ ላይ ሲሄዱበት እና ያለ የአማራ እንቅስቃሴ ግን የአማራ ተጋድሎ ግን በህዋትና በተወሰኑ ኢትዮጵያውያን ተቃውሞ ሲደርስለት በሚገርም ሁኔታ ደግሞ ሶሊዳሪቲ ነው ያገኘው ለምሳሌ ለረጅም ጊዜ የኦሮሞ ፖለቲካ ኃይሎችና የአማራ ፖለቲካ ኃይሎች ሲቃወሙ ምንድነው እሳትና ጭናቸው ምናምን ሲባል የነበረ ነው። የአማራ ብሔረተኝነት ሲወጣ የኦሮሞ ናሽናሊዝም የኦሮሞ እንቅስቃሴ ኢሚዲየትሊ ድጋፍ ነው ያሳየው። የሶማሌው እንቅስቃሴ፣ የኮንሶስ እንቅስቃሴ፣ የደቡብ እንቅስቃሴ፣ የሲዳማው ሶሊዳሪቲ ነው ያሳየው። ለምን? አንደኛ የአማራ ብሔረተኝነት ሲወጣ ፖዚቲቪስት እና ዲሞክራቲክ ናሽናሊዝም ነው። ምክንያቱም ተስፋፊ አይደለም። ማንነቴን አክብሩልኝ ነው ያለው። ዳር ድንበሬን አክብሩልኝ ነው ያለው። በአማራ ክልል ውስጥም ሆነ በአማራ ክልል ውጭ ያሉ የአማራ ተወላጆች መብት ይከበር ነው ያለው እንጂ በኢትዮጵያ ስም የሌላውን ብሔር ብሔረሰብና የሌላውን ህዝብ ቴሪቶሪም ሆነ ማንነት ላፍን ኦሮሞ የሚባል ህዝብ የለም አላለ። የኦሮሞ ወንድሞቻችን ደም ደማችን ነው ያለው። ስለዚህ ፖዚቲቪስት ከመሆኑ የተነሳ በኦሮሞም ሆነ በሶማሌም ሆነ በሌሎች ብሔረተኝነት ከፍተኛ ተቀባይነት ነው ያገኘው። ኢንፋክት ከህወሓት ውጪ ባሉ ትግራዮችም ሳይቀር ተቀባይነት ያገኘ እንቅስቃሴ ነው። ለምን? ኔቸሩ ኢት ኢዝ ዲሞክራቲክ ናሽናሊዝም ኢመርጀንስ ነው። ናው አንተ ያነሳው ጥያቄ አለ። ይሄንን ብሔረተኝነት ለመቃወም መሄድና ይሄንን ብሔረተኝነት ለማፈን መሄድ አንደኛ አደጋ አለው። አደጋ የሚኖረው እንደምናውቀው ብሔረተኝነት ባፈንከው ቁጥር እየበሰለና እየገነፈለ ነው የሚሄደው። ዲስ ሃዝ ቱ ቢ ከኢትዮጵያ የበለጠ ሌላ ሀገር ያለ አይመስለኝም። ለዚህ እንደ ሰርቶ ማሳያ ወይም ደግሞ እንደ ኬዝ ስተዲ ሊቀርብ የሚችል ከፍተኛ እንትን የታየበት ነው። ለማፈን መሄድ ይህንን ብሔረተኝነት ሞር ሬዲካላይዝድ እያደረጉ መሄድ ነው የሚሆነው። በሁለተኛ ደረጃ ደግሞ በራሱ እንግዲህ ኢትዮጵያንስ የሚለውም በተወሰነ ደረጃ ከአማራው የሚፈልስ አይነት ኤሊት ስለሆነ በሁለቱ መካከል ደግሞ ክፍፍል አሁን የምታየውን አይነት አነሰሰሪ የሆነ ሽኩቻና ፉክክር እየፈጠረ ስለሚሄድ እንቅስቃሴውን እያዳከመ የሚሄደው። ከዚህ ይልቅ እኔ የአማራ ብሔረተኝነት ፖዘቲቭ ብሔረተኝነት መሆኑ ታውቆ ኢንስቲቱሽናላይዝ እያደረጉ መሄድ ያስፈልጋል። ምክንያቱም ይሄን የምለው በአሁኑ ወቅት ያንን ብሔረተኝነት ለማፈን ያንን ግራስሩት የሆነ ኢንዲጂነስ የሆነ ጂኒውን የሆነ የህዝብ ድምፅ ለማፈንና መንገድ ለማስቀየር እንግዲህ በዛ ወገን ያሉት ኢንስቲቱሽኖች ሚዲያዎች ሊሆኑ ይችላሉ፣ የጥናት ተቋማት ለምሳሌ አፍሪካን ስተዲስ ላይ የኢትዮጵያ ጉዳይ ተነስቶ የአማራ ብሔረተኝነት ላይ የዛን ያህል ስራ አልተሰራም። የማፈን ሙከራ ኢንተሌክቹዋሎች ለማፈን ሲሞክሩት አያለ፣ ሚዲያዎች ለማፈን ሲሞክሩት አያለ። ለምሳሌ አዲስ አበባ ላይ አይታችኋል፣ ህወሓት በሰበሰበው ላይ ብዙ የአማራ ተወላጆች ነበሩ። ሲያበሰብሱት ነው ያየ ነው። ሊጂትመት የሆነውን ጥያቄ ለማድበስበስ እና ኔጌቲቭ እንደውም ጥላሻን ለመቀባት ሲሞክሩት ነው የምናየው። ያን ከማድረግ ይልቅ ኢንስቲቱሽናል ሰፖርት ሰጥተውት ችግሮች ካሉት አደጋ ናቸው የሚባሉ ነገሮች ካሉት በምክርና በሞር ኮንስትራክቲቭ በሆነ ፊድባክ እያስተካከሉ መሄዱ ይሻላል እንጂ ለማፈን መሄድ አይ ቲንክ በዛ ወገን ያለውን ለሁለት ስፕሊት እያደረገው እንቅስቃሴ ለውጥ ለማምጣት የሚደረገውን እንቅስቃሴ ላይ እንቅፋት የሚፈጥር ነው ይመስለኝ ይታላል። ጀስት አጠር አድርጌ ይሄ የድሮ ስርዓት ናፋቂዎች የሚለው ህወሓት በብዛት የሚጠቀመው አይ ቲንክ የአማራን እንቅስቃሴ የአማራን ተጋድሎ ብዙም የሚመለከት አይመስለኝ። ምክንያቱም ቀረብ ብዬ እንዳየሁት ገና ይሄ እንቅስቃሴ ከመውጣቱ በፊት የወልቃይት ኮሚቴ የሚባሉትን ግለሰቦች የሚሰጧቸው ኢንተርቪዎች፣ በግልም በሚደረጉ አንዳንድ ውይይቶች፣ እዛም ደግሞ በተለያዩ ወቅት እኔም ድሮ በመሄድበት ወቅት፣ ከዛ በኋላ ደግሞ የተለያዩ ምሁራን ኢትዮጵያኖችም ሆኑ ሌሎች በዛ ሄደው ያደረጓቸውን ሰርቬዎች ስታያቸው ይሄ ፎርዋርድ ሉኪንግ ፕሮግሬሲቭ የሆነ ወደፊት የሚሄድ ለራሱ ነው ቅድም እንዳልኩት ፖዘቲቪስት የሆነ ዲሞክራቲክ ናሽናሊዝም ነው እየበቀደ ያለው በአማራ ክልል ውስጥ እና የድሮ ይሄ ሪአክሽነሪ አይደለም።
አይደለም። የድሮ ናፋቂዎች ማለት ሪአክሽነሪ ማለት አንድን ሀገር ወደኋላ አንድን ህዝብ ወደኋላ ለመውሰድ የሚፈልግ ሳይሆን አሁን ባለበት አሁን ያለውን ሪያሊቲ ውስጥ ተቀብሎ አሁን ባለው ሪያሊቲ ተጎጂ ነኝ፣ ተጠቃሚ አይደለሁም፣ ማንነቴ ተደፍጥጧል፣ ታፍኗል፣ ብሔራዊ ጥቅሜ ተጎድቷል የሚል ነው። እና የወጡ ያሉት የሬዚስታንስ ሶንጎች ወይም ደግሞ የእምቢተኝነት ዘፈኖችን ብትወስዳቸው በተለያየ መልኩ ብዙ አንዱ እኮ በተለይ ኢትዮጵያን የሚያጠኑ ምሁራኖች ዝም ብሎ መጽሐፍ ላይ ድርቅ ከማለት እነዚህ በህዝቡ ሲወጡ የነበሩ መፈክሮችን ማዳመጥ መቻል አስፈላጊ ይመስለኛል። ለምሳሌ አማራ ክልል ውስጥ የሚደረጉ እንቅስቃሴዎች ውስጥ ጠመንጃ ይዞ ነበር የሚወጣው፣ ግን ቫይለንት ሬዚስታንስ አልነበረም። ብዙ ሰዎች ልክ ቫይለንት የሆነ አርምድ ስትረግል እንደሆነ አይነት ነገር ያቀርቡታል። አይደለም፣ የዛ ህዝብ ባህል ከመሆኑ የተነሳን ጠመንጃ ይዞ የሚያቀርቡትን ሽለላዎችን ማዳመጥ አስፈላጊ ነው። በቀብር ላይ ሲደረጉ የነበሩትን ሽለላዎች፣ መፈክሮችን ስትሰማቸው የሚሰጥ ምንድን ነው? ፎርዋርድ ሉኪንግ፣ ወደፊት ተራማጅ ወይም ደግሞ ፕሮግሬሲቭ የሆነ ብሔረተኝነት እየመጣ እንዳለ ነው። የድሮ ስራ ናፋቂዎች ልንላቸው የምንችለው ምናልባትም ሪአክሽነሪ ፎርስ ልንላቸው የምንችለው ዶክተር ገመቹን መሰለኝ አራዳዎች ይላቸዋል። ሞር የኮንፊውዝድ የሆነ የማንነት ኮንፊውዥን ያለባቸው የኢትዮጵያን ሊወዷትም ላይወዷትም ይችላሉ፣ ሊወዷት ይችላሉ። ግን አይዲያ ኦፍ ኢትዮጵያ የኢትዮጵያን ህዝብ የሚተነፍሰውን የሚራመደውን የሚያርሰውን የሚነግደውን የኢትዮጵያ ህዝብ ሳይሆን አይዲያል ኢትዮጵያን የሚያፈቅሩ ሰዎች በማንነታቸው የሚታገሉ ከሆነ የሚደራጁ ከሆነ ኢትዮጵያ ትፈርሳለች ብለው የሚንቀጠቀጡ ኢትዮጵያ ከሰዎች ውስብስብ ስርዓት የተገደበባት መሆኗን ረጅም ታሪክ የተሳሰረ ህዝብ ያለው አሁንም ደግሞ በኢኮኖሚ በማህበራዊ የተሳሰረ ህዝብ መሆኑን ረስተው ልክ ከሸክላ እንደተሰራች ገንቦ የሚያዩዋት ገና ለገና የአማራነት ሲመጣ የሚበረግጉ ኃይሎች ናቸው። ወደ ቀድሞው ካልተመለስን በስተቀር ወደፊት መሄድ ወደ ጨለማ ነው የሚያደርሰን፣ ወደ ገደል ነው የሚያደርሰን ብለው የሚያስቡ ኃይሎች ናቸው መሰለኝ። እንደዛ አይነት ግን እነዚያ ኃይሎች ቅድም እናንተ ያነሳችኋቸው በጣም ኢንትረስቲንግ ነገር አለ። ኢትዮጵያ የሚለውን ኢንስቲትዩሽን ይቆጣጠሩታል፣ አካዴሚያውን ይቆጣጠሩታል፣ ሚዲያውን ይቆጣጠሩታል። ስለዚህ የአማራን ብሔረተኝነት ለማፈን እየተፈጨረጨሩ ነው ያሉት። ደግነቱ ግን ግራስ ሩት ውስጥ ህዝብ ውስጥ አይደለም፣ አማራ ክልል፣ ኦሮሚያና ደቡብ፣ አዲስ አበባ ውስጥ ተሰነደ። የሚቀጥለው ቶፒክ ላይ ምንገባው ምንም አይነት ግራስ ሩት ፕሬዘንስ የላቸውም፣ ሲቪክ ፕሬዘንስ የላቸውም፣ ኢንስቲትዩሽናል በሃይማኖታዊ ተቋማት ውስጥ ፕሬዘንስ የላቸውም። ምክንያቱም በሃይማኖታዊ ተቋማት ውስጥ በማህበራዊ ተቋማት ውስጥ ከሰሚነት ፕሬዘንስ ያለው የአማራ ብሔረተኝነት የአማራ የማንነት ጥያቄ እንደሆነ የኦሮሞ ብሔረተኝነት የማንነት ጥያቄ እንደሆነ በግልጽ እናየዋለን። ዋይ ጎንደር ላይ ትልቅ የሃይማኖት መሪ ተነስቶ ሲናገር የነበረውን ታይታችኋል። ትልቅ የተለያዩ ከሁለቱም ሃይማኖት የወጡ ሰዎች ሲናገሩ ታያለ። ኦሮሚያ ውስጥ ደምቢዶሎ ላይ፣ አወዳይ ላይ ታየዋለ። አዛውንቶች፣ ሽማግሌዎች፣ ወጣቶች፣ ሴቶች ለምሳሌ ባህር ዳር ላይ ሲደረግ የነበረው የስቴይ አት ሆም ቦይኮት በነበረበት ወቅት አዛውንት አሮጊቶች እህል ከየሰፈሩ ሰብስበው ጎዳና ተዳዳሪ የነበሩ ልጆቹን ሲቀልቡ ታያለ። የሚያቀርቡት መፈክር ደግሞ ምን እንደሆነ ታያለ። ስለዚህ እነዚህ እየበቀሉ ያሉ ዲሞክራቲክ ብሔረተኝነቶች በህዝቡ ውስጥ ስር የሰደደ የህዝቡን የልብ ትርታ ያንጸባርቃሉ። ህዝቡን ማንቀሳቀስ ችለዋል። ህዝቡን ማስተባበር ችለዋል። ህዝቡን ማደራጀት ችለዋል። ይሄ አይዲያሊስቲክ የሆነ በአይዲያ የተመራ ለአማራም ህዝብ ሆነ ለኦሮሞ ህዝብ፣ ለሌላ ህዝብ ተስፋ የማይሰጥ ፕሮፖዛል የሌለው ለኢትዮጵያ በአጠቃላይም ፕሮፖዛል የሌለው ኃይል ደግሞ ምንም የለውም። ይሄን እንደሌለው ቅድም በኋላ ላይ እንደምንመለስበት በአዲስ አበባ ውስጥ ራሱ በከተማና እንትን ጠንካራንን ብለው ራሱን ከ2005 ምርጫ በኋላ ራሱ የሚያቀርበው አቀራረብ ራሱ ምንም እንደሌለ በተጨባጭ ያየንበት ሁኔታ ነው ያለው እና አይ ቲንክ ኢትዮጵያ መውደድ ጥፋት የለውም። ኢትዮጵያኒስት መሆን ጥፋት የለውም። ግን ሪያሊስቲክ መሆኑ አስፈላጊ ነው። ሪያሊስቲክ የሆነ ካውንተር ፕሮፖዛል ለአማራ ብሔረተኞች መቅረብ መቻል አለበት። ሪያሊስቲክ የሆነ ፕሮፖዛል ለኦሮሞ ብሔረተኞች መቅረብ መቻል አለበት። ይሄ ሁለቱ ውስጥ ካልቀረበ ድረስ ኤምፒቲ ሪቶሪክ ያላቸውን ተቋማዊ ተጽዕኖ ብቻ ተጠቅሞ ለማፈን መሄድ የራስንም አቅምን እያመነመኑ መሄድ ብቻ ሌላውንም ሞር ራዲካላይዝ እያደረጉ መሄድ ይመስለኛል።